መኖርስ ይኖራል ብቻውን የማይቆም የሞራል ሰንካላ ሁሌ ተደግፎ በሌላው አፍ ባላ እስስት አንደበቱ ሲጠቁር ሲቀላ እውነትን ሲሰውር ሐሰትን ሲያጎላ መኖሩን ይኖራል ጽዋው እስኪሞላ እንዲያው ውሎ መግባት በልቶ መጠጣት ተኝቶ መነሳት መቁጠር ዘመናት ይህ አይደለም እንጂ የመኖር ትርጉሙ ሰው ሆኖ መፈጠር መጠራት በስሙ መኖርስ ይኖራል መሬት የሁሉም ናት ለፍጡራን ጸጋ ነፃ ስጦታ ናት ድብቅ ደባ ያለው ከንቱ መልእክተኛ አድርባይ ዘላባጅ የእውነት ደመኛ ብወድቅስ ብሰበር ቢቀናኝ ብሻገር ቢከፋኝ ብመለስ ቢደላኝም እኖር አማራጭ ወላዋይ ቁሞ የሚጉላላ ሰውን ተመልክቶ ለገጽ የሚያደላ ዘመን ጋር ተስማምቶ ቃሉን የሚበላ ይህ አይደለም እንጂ የመኖር ትርጉሙ ሰው ሆኖ መፈጠር መጠራት በስሙ መኖርስ ይኖራል መሬት የሁሉም ናት ለፍጡራን ጸጋ ነፃ ስጦታ ናት የክህደት አቅራቢ ደጋሽ አሸርጋጅ የቂም አሳላፊ ቋሚ አስተናጋጅ የሐሰት አዳራሽ ሰፊ ማከማቻ የሐሜት ገበያ የግፍ መሸመቻ በተግባሩ ቀላል ቢያነሱት ገለባ ቁም ነገር የሌለው ቢከፍቱትም ተልባ ሁኖ መገኘቱ በዚች ዓለም ቤት እንዲያው አሳፋሪ ነው የቁም ህልፈት ከእንዲህ አይነት እድሜ በከንቱ ከሚያልቅ ኑሮ ካሉት ለስም በመሸማቀቅ መቃብር ይሞቃል መባሉ ነው ሐቅ እንደ ከንቱ ጣዖት ራስን መኩላቱ ያልሆነውን መስሎ አብሎ መታየቱ ልታይ ልታይ አለው ማለት መንገብገቡ ወዴት ለመድረስ ነው የትኛው ነው ግቡ ጨለማን ከብርሃን ባንድ ላይ መደመር ፈጣሪና ሰውን ጎን ለጎን መደርደር ሐሰትና እውነትን ምን ነው ማነጻጸር ሰብእናን መርሳት ነው ፍጹም አለመቁጠር በከንቱ ውዳሴ የተገነዘው በሐሰት ቡትቶም የተሸፈነው ሁሉም ሲውል ሲያድር ዘመን ሲፈታው ምስጢሩን ሲገልጠው ሲተረጉመው ክድኑንም ሲከፍተው ሲገላልጠው ክረምቱ ሲለወጥ ሲተካ በጋው ድፍርሱም ሲጠራ ፀሐይ ሲሞቀው ባለስንቁ አሾ ሲርቅ በጉዞ በአቅማዳው ሰብእና ጠቅጥቆ የሞላው ብዙ ውሸት ስንቁን ሊሸከም ያቃተው ቀስ በቀስ ቀን ከቀን ሲቀንስ ሲያጎልለው በመንገዱም ማብቂያ ለቃቅሞ ሲበላው ርቃኑን መቅረቱ የማይታበል ነው ስንቅና ውሸታም እያደር መቅለሉ የማይቀር ሐቅ ነው የተጻፈ ቅሉ ራሱን መመርመር ሞት የሚመስለው ስለ ጋራም ሕይወት ስለ ተገቢው ስለ ፍቅር ሰላም ስለ አካባቢው ቢወያይ ጫወት የማይጣፍጠው ሰውን ሲሆነ ጅል ምንም ባላየው ወገኑን በጥርሱ ሐሜት ሲያኝከው ታሪኩን ሲያጎድፍ ስሙን ሲያጠፋው ያለ ስራው ገላጭ ቅጽል ሲሰጠው አሉ አሉ አሉት ያደርጋል ሲለው እርሱ እኮ ያደርጋል እውነት ነው በማለት
በጆሮ ሳይሰማ ባይኑም ሳይበት እንዲያው በአሉታ ሞትን ሲፈርድበት ይኸው ከንቱ ባህሪ ስራው ሱስ ሆኖበት እድሜው ይገፋል ባሳፋሪ ህይወት ይህ አይደለም እንጂ የመኖር ትርጉሙ ሰው ሆኖ መፈጠር መጠራት በስሙ መኖር ሲኖራል መሬት ይሁሉም ናት ለፍጡራን ጸጋ ነጻ ስጦታ ምሰሶ የሚያክል አስጨናቂ ጭነት የግል ኃጢአቱ አይኑን ከልሎበት በህሊናው ገብቶም ናራውን አዙሮት ራሱን እንዳይቆጥር ልብ ቢስ አድርጎት ቅንጣት የማታህል በጣም ትንሽ ስህተት የወንድሙ በደል መስታወት ሆናበት ሲናገር ሲተች ሁሌ ስለሌላው አንተ ማነህ ቢሉት መልሱ ድንግርግር ነው ይህ አይደለም እንጂ የመኖር ትርጉሙ ሰው ሆኖ መፈጠር መጠራት በስሙ መኖር ሲኖራል መሬት ይሁሉም ናት ለፍጡራን ጸጋ ነጻ ስጦታ እውነት ጨው የሌለው ጨዋታ ወጥ ለነፍስ አይስማማ ለስጋ አይጣፍጥ ለኑሮም ጠንቅ ነው ምንም ጤና አይሰጥ ወደ ውጭ ጥሎ በእግር ከማስረግጥ ሌላ ጥቅም የለው የተለየ ፈሊጥ ሳይዋሹ መኖርን ሳይሰርቁ ማግኘትን ያለመቀኝነት ሰርቶ መበልጠግን ሰንክለው ሳይጥሉ ሮጦ ማለፍን ምን ነው ብንማረው ብናውቀው እውነቱ እውነት ምንጭ መጥራቷ መቁለሏ አይቀር ተዋና ደፍርሳት ረጋግጠን በግር ጊዜዋ ሲደርስ እውነት ቀኗን ቆጥራ የማይሻረውን ኃይሏን አጠናክራ ትፋረደናለች ዋሽንጯን ገትራ ታዲያ ይህ ሁሉ በቀልድ መኖሩ በሕይወት ላይ መፍረድ ማሾፍ ነው በክብሩ ዘመኑ ቢበዛ ምንም ቢውል ቢያደር እድሜ ዘለግ ብሎ አመታት ቢያስቆጥር ፍጹም የተረሳ ያለፈም ቢመስል አጸፋ መክፈሉ ብድር እንደው አይቀር ያ አባይ አንደበት ሐሰት የሚያወራ ያ መሃይለኛ ጉልበት ለክፋት ጠንካራ ተራማጁን እግር ለግፍ የሚፋጠን ይዞ አቋሚው እጅም ጠፍሮ ድኩሙን መናገር አቅቶት ሲዘጋ ሲታሰር ማሸነፍ ተስኖት ሲብረከረክ ሲንር በግማሹ መንገድ ተሰናክሎ ሲቀር አይጨብጥ አያጠብቅ ሰሎ በድን ሲሆን ስንጠላ ስንረግም መፈጠራችን ያን ጊዜ ነው ጭንቁ በዚያሽ ቀን ወዩል ያን ጊዜ ነው ጭንቁ በዚያሽ ቀን ወዩል ምንም ምቹ ቢሆን ለጊዜው ቢደላ ወርቅ አወርቅ ቢለበስ ያዩትን ቢበላ መደሰት መሾሙ ክብሩም ሌላም ሌላ በጣት ለሚቆጠር ለሌለው ፍች መላ ለዘጠኝ ዓመት ነው አስር ለማይሞላ ለዘጠኝ ዓመት ነው አስር ለማይሞላ ይህ አይደለም እንጂ የመኖር ትርጉሙ ሰው ሆኖ መፈጠር መጠራት በስሙ መኖር ሲኖራል መሬት የሁሉም ናት ለፍጡራን ጸጋ ነጻ ስጦታ ናት።